اعوذ بالله من الشيطان الرجيم بسم الله الرحمن الرحيم قل اوحي الي انه استمع نفر من الجن فقالوا انا سمعنا قرانا عجبا يهدي الى الرشد فامنا به ولن نشرك بربنا احدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا ترجم قل بلا تشو أنت شن هوي أوحي إلي ودنيكو ملكو رأيت توردا أنه نجر استمع نفر من الجن كجن هنو افراو تشكو سمو من سمو مجرش علي متال فقالوا إن سمعنا قرآنا أجبا ቁርአንን በእርሶ ላይ የተወረደውን ቁርአን ከሰሙ በኋላ እኮ ያመኑት ጅኖች ምን አሉ ኢና ሰሚዕና እኛ ሰማን ቁርአንን ቁርአንን ሰማን አጀባ አስደናቂ የሆነ ቁርአንን ሰማን ይህ ቁርአን የህዲ ይመራል ኢለ ሩሽድ ወደ ቀጥተኛው መንገድ ይመራል ፈአምና ብሂ እኛም ደግሞ በእሱ አምንናል አሉ። ወለን ኑሽሪከ በፍጹም እኮ አናጋራም ብረቢና በጌታችን ላይ አሐደን አንድንም አካል አናጋራበትም አነሁ ተላ ጌታችን አላሁ ስብን ተላ ከፍ ያለው እኮ ጀዱ ረቢና ክብሩ ላቀ መተኸደ አልያዘም እኮ ሳሒበተን ሚስትን አልያዘም ወላ ወላዳ ልጅን አልያዘም ያላህ ባሪያዎች ወይ ይሄ እንግዲህ ትልቁ የእምነታችን መሠረት ነው ለጌታችን ሴት ልጅ የለው ሚስት የለው እሱ ራሱ የማንም ልጅ አይደለም ስለ ይሄ የእምነት መሰረታችን ሆኖ ሳለ ሌሎች ሃይማኖቶች ለምሳሌ ክርስትናን ይመስል የሚያከብሯቸው እንደነገና የመሳሰሉት በዓላት ላይ ስጦታ ይዞ መሄድ እንኳን አደረሳችሁ ማለት የመሳሰሉት ነገሮች በፍጹም አይፈቀዱም እርም ናቸው ልብ በሉ ይሄ የፖለቲካ ጥያቄ አይደለም የዘር ጉዳይ አይደለም የሃይማኖት ጉዳይ ነው አላህ ምን አለ እደጋግምላችኋለሁ የአደም ልጅ እኮ እኔን ሰደበኝ አለ ስድቡም ለእኔ ልጅ አለው ማለቱ ነው እኔ አላህ ነኝ አንድ አምላካችሁ አልወለድኩም አልተወለድኩም ይለናል ዛሬ ግን ስጦታ ካልሰጠን እንግዲህ ልብ በሌላ ጊዜ ከበዓላቸው ውጪ ክርስቲያኖችን መርዳት ይቻላል ከእነሱ መርዳታ መቀበል ይቻላል ነገር ግን እንደዚህ ከአላህ ጋር የሚያጋጩ ሃይማኖታቸው ላይ እንቁላልም ዶሮም ይዞ መሄድ ክልክል ነው አላህን እንፍራ ጨርሻለሁ